دهنوالو بيت وعلى الشاشاشي يمسكن بيت ما لنا له ما نميل ما نميل اتي كسر تملسوا لجوجو تبرت بيت هالمتو كاش يبا بيتو ما نميل ما نميل اي حزب نون جالو انديت ما نميل لم تينيالش حزب عيني ما سوالو يالو مسوس من قد ناس شو ترفي አባሻ ናት አማረኝና ናት ምን ነው አሳነሽ ይሄ ላንድ ቤተሰብ ቁርስ የሚሆነው ናት እንደው ቢያንስ ከመዋጥሽ በፊት አላምጪው እንዴት እህሉ መበላቱን ይወቅ ለምን ዝም ብሎ ወደ ገደል እንደተወረወረ ይቀራው አንቺ መብላትሽ ነው ወቂው ይኸውልሽ አፈጣን ሹንዴ እኔ ምንሽ ተፈይ እንደ ኦሎምፒክ አይነት ውድድር ምናምን ነገር አለብሽ ለምን ውድድር ይሄ ብዙ ምግብ በፍጥነት የመብላት ውድድር እንደዚህ አይነት ውድድር አለ ወይ ቢኖርስ ታንቺ ጋር ማን ይወዳደራል ገና ድሮ ሚኒማውን አሟልተሽ ሬኮርድ ከበጣጠስሽው ካንቺ ጋር ማን ይወዳደራል እንደሱ በላ ደስ ብሎታ አንቺ ተፈይ አንቺ አይደለም በመከረና በንግግር በልጓምም የሚያቆምሽ የለም ወይ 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 በሩን ፈትልኝ ለምን 18 19 20 ብር እየቆጠርክ ነው አይደል ብር የምን ብር ራዛሉ ብር እዚህ ቤት ከገባ ስንትና ስንት ጊዜው እኔ ራሴ ብር ካየው ስንት ዘመኔ መልኩ ሁሉ ሊጠፋኝ ነው እኔ ምን ሻዛሉ 10 ብር ምን አይነት ነበር እና ምን ያረክ ነው ትንሽ ብርድ ነገር መታችኝና ቪክስ ቤት እየተቀባሁ ነው አረ የመኝታ ቤት በር ቆልፈ እንትኗ ቪክሱ ብርድ ይስባል አይደለም ለዚህ ብዬ ነው መለስ ያደረኩት እንጂ አልተቆለፈም ይሄ ተቆልፏል ይሄ በር ደሞ ዘሎ ድርግም ይላል በቃ አመል አምጥቷል ማለት ነው ለምዶበት ነው በለው ፈትልኝ እስኪ ያረፍ ማለት ፈልጋለሁ ሳሎን ገብተሽ ትንሽ ጋደም በይ ይኸውልሽ እዚህ ከገባሽ ቪክስ ቪክስ ብለሽ ነው የምትወጪው አዛሉ እኔም ምልሽ አዛሉ ዛሬ እንዴት ያለ ወትሮሽ በጊዜ መጣሽ አጎት መምጣታቸው ልነግር ነዋ አጎት የኔ አጎት ጋሽ እርገጤ የት ነው የሚባል እዚህ እኛ ጋ ለምንድን ነው የሚመጣው? እንዴት ነው ለምንድን ነው የሚመጣው? ሊጠይቁና አንተ ለምንድን ነው ቀኑን ሙሉ ሞባይልህን ያጠፋው? ባትሪውን ጨርሶ ነው ድርግም ያለው። ለካ ሄው ታይቶት ነው። እኔ ስጋ ያልነገረኝ ቢል ሞባይሉ ኔትወርኩ ነገረው ማለት ነው ያጎቴን ማለት። ብርህን ቆጥረህ ስትጨርስ ወደ ሳሎንና ጨርሻለሁ። እንትን ቪክሱን ማለትሽ ነው? ታች ማለት ነው ወዳጅሽ እንጂ አጎትሽ የመጣል መሰለማ እንዴት ደሞ መቆጠር ፍራሰማን ምን ተነገረን የጋሽዬ እንጂ አንቺ አጎት አይደሉም እኔና ጋሽዬ ስጋ አይደለን ይሆን ለመሆኑ አንቺ ስጋ አለሽ ስጋ ስልሽ ይሄ አጥንትሽ ላይ የተጣበቀውን ቆዳ ሳይሆን ወገን ዘር ዘመድ ማለት ነው አለሽ ተርፊያ አንሶሪ አንሶሪ
ያለ ዘር የተፈጠረ ሰው አለ መኖሩን ብታቂ ኖሮ እንዲያትየው ነበር ወይ የጋሽዬ ወይ አንተ ካለው አንተ ሰው የጤና የለህም እንዴ አሁን እንደዚህ ስትናገር ሰው ቢሰማ ምን ይላል ይስማ የሰማ እንደሆነስ ይሄ እዛ ጎረቤት እዛም ጠይቂ እኔ እንደውም ብርታቱን ሰጥቶኝ ነው እንጂ አንዳንዶቹ አጎቶቻቸው የመጡባቸው ሰዎች ፍራሽ አውርደው ሁሉ ቁጭ ብለዋል እሱ ግን በመጣ ቁጥር እኔ ላይ የሚከመረው ለምንድን ነው? በመጣ ቁጥር? አዎ! እሱ አጎትነቱ ለእኔ ብቻ ነው እንዴ? ኧረ ስንትና ስንት ሰዎች አሉ እኮ አጎት የሌላቸው ሄዶ ፈልጎ ለነሱ አጎት አይሆናቸውም እንዴ? አብዬ እርግጠኛ ጋር ከመጡ ስንት ዓመታቸው? 8 ዓመት ምናምን አልፏቸዋል እኮ። ደግሞ ምንድን ነው ይሄን ያክል አጎት አይደሉም እንዴ? ሰው ከሚበላው ከግማሽ እንጀራ በላይ ይበላል? ዘሩ ቀለጠ! ምንድን ነው ደግሞ የማይቀልጥ? አሁንም አቀለጥኩ እንጂ ግማሽ እንጀራ በላይ አይበሉ። እኔ እኮ ግራ ግብት የሚለኝ ያንቺ ኢኮኖሚስትነት ነው። ምን ማለትሽ ነው አዘሩ? ግማሽ እንጀራ በቀን በወር ስንት ነው? 15 እንጀራ። አንድ ከሆነስ በቀን በወር ስንት ነው? 30። ለሰውም ቁርስ ብቻ ነው። ምሳ አለ፣ እራት አለ። በቀን 3 እንጀራ ሆነ ማለት ነው። በወር ስንት መጣ? እ? ደው ተረፈው። የኔ ማጎቶች እየመጡ ነው። በሚቀጥለው ሳምንት ነው። አጎቶች ወለት ይምጧ እንዴ? አዛልየ አጎቶችሽ ሊመጡ ነው? ይምጧ አጎቶች። እኔ ምልሽ ግን እኛ ጋ ነው እንደሚከበረው? ምን ይሄ የዓለም አጎቶች ቀን አይደለም ዘርዬ? የዓለም አጎቶች ቀን ሳይሆን የዓለም እንግዶች አቀባበል ቀን ይከበራል እኛ ቤት። አጎቶችም ይምጡ እንግዶችም ይምጡ ቤቱ ሰፊ ነው። ያው እንደፈለጋቸው ይሁን። ዘሩ ያንቀለጠ ታዲያ ማን ይቀለጥ? እኔ ቤቱን ትቸላችሁ ሁልክ አጎቶች ይቀመጡበታል እንግዲህ። አብዬ አበልየ ብላ አበልያለ አበልያለ ብላ አይትርፌ አይታሽ እያመጣው ቆል ይጀ አንደስ አብዬ ያልጠፈጠው ስም እንዴ አጣጣ ያዙ እንጂ ምን ነው ታዲያ አይትርፌ ብላ አለች። ስጋ አይደለም ጋሼ። ካነሽ እንጂ ስጋ ስጋ ነሽ። ደሞ በዛ ላይ ስትመስይ እኮ አብዬ ወለት ተመስለኛለች። እንትን መልክ ብትይ ባህሪ ብትይ አያያዝ ብትይ አወራወር ብትይ አንድ አወራው አው አንተ እኮ እንዴ ልጅ ሆኜም ስታሳድገኝ አቀሃለሁ። አነሳህ አይደለም ወረወርክ ቋል አይሱ ድርቅ ነው። አነሳህ እንደ አንላቀጥም ወርክ አትስትም ቦታው ባብዬ እርገጤ የማወጣ በማን እድሌ አወራወር ላይ ሱማ ተበልጫለሁ። አይ ጄጅ ወዲሳ ይበርቱ ይበርቱ አብዬ እርገጤ ይበርቱ እለ በቃኝ ይበርቱ እንጂ ያዙ ምን እጃቺ ምንድነው ዳገት ይወጣ ይመስል ይበርቱ ምንድነው አንልኩትም እኮ ጋሽ በቃንሽ እና እጇምጭ በርታ ማለት ነው እኮ ብላ ማለቷ ነው ነው እኛ ጋር አሁን ባሁን ድረስ ብላ ሲባል በርታ ማለት ነው አውቃለሁ እውነቷ እና ታዳ ተፈይ ይበርቱ እኮ ይበርቱ ተገቆ እግዚአብሔር ትንሽ ወይ ወይ ባውላ ወጥም ታርገ አራራ በቃ ይሙት በቃ አንሹ እንደዚህ ከፋር ገበታው ከፋገ እኔ እኮ እንደው ጀምር ተገባ ብዙም አይበላል አይበላል እንደው ሆድ ባዶ ሲያድር ደግ አይደለም ብዬ ነው ጀምሮ ቆቆው ከዱሮም ነው አልበላ ብሎ ለቆቆው ማለት ነው። እሺ ይርገጥ እንምላ ሆድ ባዶ ሲያድር ደግ አይደለም ማለት ነው። ወይ ጋሽዬ ቆዳ እጂ ሆዲ ቆዳ ትላለች እጂ ይበላል እኔ ምልህ ጉዳት አለው ማለት ነው እንዴ? ያለው እንጂ አንድ እንጀራ የጣለው 20 እንጀራ የነሳው የሚባለው እንዴ ነው? ደሞ እኮ 20 እንጀራ የጣለው 20 ሰው እኮ ላያነሳው ይችላል ይከብዳላ። አጎቴ እኔ ምልህ አብዬ መቼ ነው ወደ ሀገር ቤት የምትመለሰው?
أين قدر على وقتهم؟ أوك إن جابوتي؟ دي ما ملشاك زين ما موقع اللب تنشي كم النادر قال له بيانا عمتاتي عنده قدائي مالي قدائي؟ آه يتنو قدائي أيهونو أيهونو እንግዲህ ወርም ፈጀ መንፈቅ እንግዲህ እስከዚያው ዝዩ ነኝ አዎ እዚህኛ ጋር አዎ እዚህ ግዳው ልጫውታለና ዘንድ እንደጫውታ ጫውታቸዋል አሁንኩም እ እዙለኛ ታጫውተኛል አዎ ጫውትብኛል እንጂ ጫውተኝ እሺ ወርም መንፈቅም እዚህ ቁጭ ብለህ እኔም ቁጭ ብዬ እሺ ምን ጫውታለህ በሌሊት ተነስቼ ልምብ ነው ምነው ወዴትም ይሁን ወዴት ብቻ በጧት ተነስቼ ልምብ ነው ምነው እንደው በቃ ተይው አሁኑኑ ተዘገጃጅቼ ባደርሻለኛ ተዘገጃጅቼ ባደር ነው ምሻለኝ አው አንተ ሰው ያበድክ ማበድ ይነሰኝ አው አቶ አንተ ተልፋኒ ኦስትራሊያ የት ሆስፒታል ሰማሽው አይደለም እንዴ ምን ነው ሰማ ወር ወይም 6 ወር ልቆይ አለሁ አለኩ ቆዩ ዘርዬ ደግሞ ምን እንጎዳለን ምን እንጎዳለን እውነት ምንም አንጎዳም እውነት ምን እንጎዳለን በይ ቅድም አባባልሽ እንደገሚው ሰው ከሚበላው በላይ ከግማሽ እንጀራ በላይ አይበሉ በእኛ ስም እንጂ ለመሆኑ ትርፌ ስታመላልስ ያመሸቸው ግማሽ እንጀራ ነው እሷንማ እኔ ሰሯን አይደለም እሷ ግን አዛሉ አዛልየ አዛሉ እኔ ምልሽ እንትን ቆይ ቁልፍ ያለው መሶብ አይተሽ ወይ ሰምተሽ ታጫለሽ በማንኛውም ልንገርሽ አዛሉ እኔ ከነገ ጀምሮ ብትጠሪኝ ወደማልሰማበት ብትፈልግኝ ወደማልገኝበት በሌሊት ተነስቼ ላንድ ወር ወይ ለስድስት ወር እንዴ ደህና ሆኚ እሺ ወራምሳ ስንት ክፍል ሆንክ? እኔ በዛብህ 9ኛ ክፍል። ወሽ እሺ እኔ አንበሳ አዛኩ አንበሳ ነኝኛ ነኝኛ ልጅ ቆይ ግን አባባ እሱ ግን ስንት ብር አለው? አረ የረባ ምጃል መጣው ጥቂት ነው። አይ ለነገሩ እዚህ ባመጡት መዛሉት ነው ምሉት እዛ አገር ቤት አህ አረ ስማ አየ መሬት አለ ከብት አለ ፍየሎች በጎች አለ ጥቂትም ጥሪት አስቀምጫለሁ። ጥሪት ማለት ትንሽ ልጅ ናት? ጥሪት ማለት እኮ ሰው ሳይሆን ጥሬ ብር ማለት ነው። ብር ነው እንዴ? ታዲያ ስንት ብር አሉት? እና ምን ለምን ለማወቅ ፈለከ አንተ? ማለት 250 ሺህ ብር እኮ ካሉት አራሱስ ከሱ ይበልጣል? በቃ ፊልም መስራት አለበት ማለት ነው። ትርፉ ትርፍ መስሩት 250 ሺህ ብር አውጥቶ ቢሰው በአንድ እኮ 1 ሚሊዮን እኮ ነው ያተረፉት። ምንድነው እሱ? ፊልም ነው ማዳበረ ነው ፊልም አው አርፍም እንዴ ጥቂት ዘርቶ በአንድ ሚሊዮን የሚታፈስበት በማዳበረ ነው ብዬ ነው። ይኸውልህ ጥቂቷ ብዙ ትሆናለች ይሁሉም ይፋፋል። ይኸውልህ እኔ ምን ነግሮት ማለት ነው መጀመሪያ እስክሪፕት ይጻፋል ተውተውት እሱን እኔ ጽፈዋለሁ ችግር አይግቦት ከዛ የሚሰራ ሰው ይመደባሉ። ግድ የለም አይጨናነቁ እኔ ራሴ ይመደባለሁ። ከዛ በኋላ ግን የቀረጻ ቦታ ማመቻቸት ነው። እሺ ተውተውት እሱን ምን ያመቻቸዋለሁ። ዋናው ግን ፕሮዳክሽን ማኔጀር ነው። ፕሮዳክሽን ማኔጀር ወሳኝ ነው ፕሮዳክሽን ማኔጀር። እሺ እሱንም ችግር አይግቦት እንጀራዬ ነው ዳይሬክተሩ ግን እኔ ነኝ። ምንም አያስፈልገውም ዳይሬክተሩ እኔ ነኝ። ይኸውልህ ዳይሬክተር ማለት አሁን ለምሳሌ የለኝም እንጂ 35 ሺህ ብር ቢኖረኝ እርሶ ደግሞ 215 ሺህ ብር ይሞሉልኝና ለምን ግን አዋጣን በጋራ ፊልም አንሰራ? እንደውም ምን ምንድነው እንደውም ምን እርግዞና ከየሚ አንድ ድርሰት ጀምር ያለው አሃ
አንተን የወለደች ጊዜ እናት በሶስተኛው ቀን አራስ ቤት ጥላ ወጣ ነበር አሉ። ብረት ምናምን ሳታስቀምጥልህ የከተማ አልጋ ደግሞ እንጨት በእንጨት ነው። ፊልሙም ስለሱ መሆን ይችላል። ቆየብህ ከጀመረ አልተኛም። እንቅልፍ ያልመጣማ እና ሌሊቱን ሙሉ ቆመህ ልታድር ነው? አይ ትንሽ ነው የቀረኝ፣ መሄጃ የሰዓቱ እየደረሰ ነው። በቃ እንግዲያው አጥፋኝ መብራቱን አንተ ልጅ ግባ እናተኛ። ለምን አጎት የደበርኩት እኔ ደግሞ እሱ ምንድን ነው? እኔ አላማርከኝ እንተኛ ነው የምልሄድ። ገና ጊዜ እኮ ነው። ደግሞ እኮ አሁን ትንሽ ደከም ስላለ ነው እንጂ ፊልም እንዴት እንደሚሰራ አሳዩት ነበር። ላሳዩት እንዴ? ኧረ እኔ ምን ያደርግልኝ ምንም ይ እንዴ አንድ ቀን ሲሰሩ ይጠቅሞት ይሆናል። እኔ ምናምን ምን ይጠቅመኛል? ማየርሻ ለያውም አሁን ትንሽ ጉልበት የደከመና ላራሽ እየሰጠው ነው የማሳርሰው። ብራቮ! ልክ እንደ ፊልሙ። ፊልሙ ላይም እኮ የሚሰሩት ሰዎች ሌሎች ናቸው፣ እርሶ ማሰራት ብቻ ነው ልክ እንደ ማሳረሱ። ታሪኩ ደግሞ ስለ ጎበዝ ገበሬ ሊሆን ይችላል። እንደ ታሪኩን ደግሞ የታወቀው ታሪኩማ ጎበዝ ገበሬ ነው። ቢሰራ አይደክም፣ ቤብ ቢያሰራ አይደክምም። የት ታውቋለ ደግሞ እሱ አባባ እርገጤ አራስ ቤት እያሉ በተወለዱ በሶስተኛው ቀን እናቶት ብቻዎትን ጥሎት ሄደ ያውቃል? እሱን ታውት። ስለ ድርሰቱ ንገሩት። እርሶ የገበሬውን ቦታ ይጫወታሉ። ምን ይላል? ይህም ነው የምንቀባጥረው። የገበሬ ቦታ መጫወት አይደለም፣ እርሻውን ማውደማ ነው የሚባለው። እኔ ደግሞ የልጁን ቦታ ስሰራ እንደ ቫንዳ፣ እንደ ሻሩካ ሽጉጡ ከዚህ ውስጥ ዳርግነ አንተ ያኛው እኮ ነው ሌባው። አይ ከዛ በኋላ ትዚርኪ አንተ አደርግ ዘይ ሻት ዩ ማውዝ ይር መርጋን ጃጃ ሴ ዋት ዱ ሚን ባይ አብስትራክት። አይ እንግዲህ አደርግ ዘይ ሰለክላል። ወዝወዝ ወግሬ ምን እያደረክ ነው? ለወር የሚሆነኝ ልብስ እያዘጋጀሁ ነው። አዛሉ በቃ መሄዴ ነው። ክረምቱ ገብቶ ሰማዩ ዘነብኩ እያለ ነበረ። ታዲያ ይሄ ትልቁ ወንድማችን ወልደ ረፋኤል ከተማ ሂጄ ጤፍ አስፈጭቼ እመጣለሁ ብሎ ነበር። ኋላ ሲመለስላችሁ ወንዝ አለች፣ ክፉ ወንዝ። የቱ ጋ? እስኪያች ዝም በይ። ምን ይች? እሺ በኋላ ዱላውንና ጋቢውን ወደ አስቀምጦ አህያውን ከነጤፉ አሻገረ። ማዶ አሻግሮ ዱላውንና ጋቢውን ሊያመጣ ተመልሶ መሀል ሲደርስ ደራሿ መታ ይዘው ብስ ደራሿ ይዘው ብስ ማናት ማለት ምን ማለት ነው? ድንገተኛ የውሃ ሙላት ይዞት ሄደ ማለት ነው። በቃ እሺ። ከዛ በኋላ ታዲያ ምን ሆኖ? ከዛማ በቃ በልታ ቀረች። ሞቱ። ቆይ ዋና አይችሉም ነበር እንዴ? ማ ወልደ ሩፋኤል? ኧረ እንደሱ የሚስተካከል ዋናተኛ አልነበረም? ዋናተኛ በምን ይሞታል? በውሃ አይባልልም። ውይ ምን አይነት ሰው ነው? ጤፍ ሊያስፈጭ ወጥቶ ነው በዛ ወንዝ የወሰደችው? እኔ በሆን ኖሮ ከቤቴ ንቅንቅ አልላትም ነበር። ጤፍ ባይፈጭ ቢቀርስ? አንተ ዝም በል። እንዲሁ እንደቀባጠረ እንደወሻከተ እንደተወራጫ መሸ። ጤፍ ካልተፈጨ ንፍሮ ይበላል ቆሎ እከካው ጤፉን እነሆ ይውሰደኝ። በቃ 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 እኚህ ሰውዬ አራስ ቤት እያሉ በተወለዱ በሶስት ቶ በቃ ጎቴ ነገር እኔ ምን አጎቴ አንድ 20 ብር ይዛለኝ
من الناس اللي ببرنوني تلقى فانشوت سماشوا عدلم اندي ازالو ورلق ويشلال له وحالكو هكمن الله ينجاله ليلام قد الله ينجاله يهكمن ناونو اجمان اندي شفني فلقال زرو የጉዳዩን ወጪ ማን እንደሸፈን ይፈልጋል ዘሩ ወርቆ ያለው አለ የወሮጩን አስቢዋ እሺ ቆይ ደሙ ሰው አሁን ወጪ ፈርቶ ስደት ይገባል ዘሩ አዛልየ ለያወድመኝ እኮ ነው የወሮጩን እኮ ሸፈል ይለኝ ሰማሽ ያዛሉ ለካ ሰሞኑን ሲያቃጀኝ የነበረው ለዚህ ነው ሰምተሽኛል አይደል አልሰማው ስትቃጃል ዘሩ ስታቆራፋ ነው ሰማው አይ ካንቆራፋው በኋላ እኮ ቃጅቻለሁ አልሰማሽም ከዛ በኋላ ማነግቷል እኮ ዘርዬ ሊነጋገር ሲል እኮ ቃጅየው ይኸውልሽ መጀመሪያ እንደ ፍልፈል ይመስሉኛል ፍልፈል ታቂያለሽ እንደ ፍልፈሎች ይመስሉኛል በኋላ ደግሞ ለወጤሉና እህል የሚበላ ምንድነው ታቂያለሽ ነቀዝ እንደ ነቀዝም ይመስለኛል ለካ በየርገጥ የሊጥል እህ ዘርዬ በቃ ሰዓቱ እየደረሰ ነው መሄዴ ነው ተሰናበችኝ ነይ ተሰናበችኝ እናተኛ ዛሉ ተሰናበችኝ ዛሩ እንደምን አደ እንደምን ቆምክ ነው ማለት ጎኑን ያሳረፈ ተኝቶ ያደረሰው ነው እንደምን አደርከ የሚባለው እኔ እንደምን ቆምክ ነው ማለት ደና ደርክ ብዬ ይመስገን ይመስገን በጣቱ አይልቲር ነው መብራት ልከፍል በሌሊት ነው እንደ መብራት ልከፍል ወይ በሌሊት በውድቅ ትልነጉድ ነበር በኋላ ታክሲ ተመጋፋት ብዬ ነው አንተ ደና ደርክ እንዳው ለሊቱ ሙሉ ቅሸት ጫወትብኝ አደረ ልጅ ቅሸት አው ደሞ አንተን ምን ይሁን ብሎ ነው የሚያቃይ እንጃለቱ ሰሞኑን ከኔ ሲጨርስ ወደ አንተ ዞራ ቅሸት ቅሸት ነጮቹ ራሳቸው ማታ ሲተኛ ምግብ በመጠኑ ታልተበላ ሆድ ነጋሪት ካከለ እንቅልፍ እንዴት አርጎ ይመጣል ይላሉ እንደውም እህል ባሳደገ ደመኛ ነው ወይ ተወክ ተረቱን አውቃለሁ እዚ እነጭማል ደመኛ የሚባሉ አጋንንቶች በህል ተመስለው ይገቡና እንቅልፍ ይነሳሉ በመጠኑ ታልተበላ ለዚህ ነው ለናስቲ እስቲ አረፍ በልና በቻን ካገኘው ማጫውት ጉዳል ከተመለስኩኝ ሰሞኑን ታጫውተኛለህ አሁን ግን ቸኩላለሁ አጎቴ የማያደር ጉዳይ ነው አልችልም ማልኩ አጎቴ ምንድነው አልችልም አልበቃ የለኝማ አይደለም አልችልም እንዴ እንተሳሰብ እንጂ ይሉንታ ይኖራል የለኝም የለኝም በቃ የለኝማ የለኝም ምን ገንዘብ ጊዜ የለኝም የለኝም እንዴ መሰንበቴን ነገር እንጃ እሺ ወደ ተቆጣጥዬ እንኳን ለናንተ ለኛም ውሎ ማደሩ ግድ ሆኖብን ነው አጎቴ ገጠሩኮ ደኑ ዛፉ እርሻው ለምላቢው አይጠገብምኮ አዎ ገጠሩማ አይጠገብም የኔ ጉዳይ ግን ወዲህ ነው ወዲህ ወዲህ ማለት ወዴት እቆያለሁ ያልኩ አዲስ አበባ አይደለም አዲስ አበባማ እቆያለሁ ታዲያ ቆይበታ ያው ለማንከረከረ ያው ቆይበታ ቸኩላለሁ አጎቴ ይሁን በህይወት መቆየቴን እንጃ ማለት ነው ያው እንግዲህ ማች ምን እንደ ልጅ አላደለኝም የሱ ፍቃድ ከሆነ ይሁን ግደለው አንተም ልጄ ነህ የታላቅ ወንድሜ የሞላ ኃይል ልጆች ማለት ናቸው ለልጅ ባያደለኝም እግዚአብሔር ይመስገን ሀብት ሞልቶኛል የዋዛ እንዳልመስልህ ገንዘብ ሞልቶኛል ከብቶች አሉ መሬት አለ ከጎበዙ የሚያርሱት ከደከም እኩል የሚያሳርሱት የሚያከራዩት መሬት አለኝ ታዲያ ይሄ ሁሉ ሀብት የማን ይመስልሃል የማን ይመስልሃል ግራም ያጋባ ነገር ነው የማን ነው አጎቴ የማን ያን ሁሉ ሀብት ይዟል ሄድ ያ አንተ ነው እሺ አጎቴ እንግዲህ ያው በቁሜ የምሰጥህ ልሰጥህ የምናዘዘውን ልናዘዝልህ ነው አልጅ ራይዞ
አይዞ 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 እንግዲህ ወዴት ይደረሳል? አው ይደረሳል። አየህ እኔ ከጥንት ጀምሮ ሐሳቤ የሰውን አለመፈለግ ነው። አያያዝም ላይ ቢሆን የራሴን እንጂ እኔ ባይሆን እንደው ለሌሎች ዘመዶቻችንም እንደው ትንሽ አሁን ካንተ ማን ይቀርበኛል? ማን አለ ካንተ ይቀርበ? እውነት ነው። ስማ ይሄንም አድርገው እኮ ለደግነት ሳይሆን ይሄ ትልቅ ወንድሜ የሞላ ኃይል ልጅ ስለሆንክ ነው። አንተማ አው አው ከባድ ከባድ አው ቻሎ ላይ ይችላል ሰጥም ይባልላ ጎቴ እችለዋለሁ እችለዋለሁ። ታዲያ መቼ ብናረገው ይሻላል? የኔ ነገስ ቢሆን ምን ቸገረኝ እኔ? እንዴ አይ ህክምናው ነው እንጂ ህክምናው ምን ችግር አለው? ምን በጣም ያማል እንዴ? አው ህማሙስ ተላይ ተላይ አስታውቅም እንጂ ውስጥ ውስጡን ጨርሶኛል። ጊዜ የለንማ፣ ፈጠን ብለን ማድረግ አለብን። አንተም የልብህን ሀሳብ ፈጽም፣ እኔም ደግሞ አጎቱን አሳከመ ብሎ ሰው አውርቶልኝ ደስ ይበለኝ። ላሳክም አጎትዬ። እንግዲህ የት ደረሳል? ብቻ እስኪ የመብራትን ክፍልና መብራት የምን መብራት? መብራት ደማ ይከፈል። እሱ ቀስ ብሎ ይደርሳል። ቀስ ብሎ ሲፈልጉ ይቁረጡ። አዎ መጀመሪያ እንትን ላሳክም አጎቴ። አዛሉ ወይዬ፣ ይኸው ላብዬ የወደደውን ያማረውን የሚፈልገው ይዘጋጅለት። ምን ነው በደህና ዘርዬ? በደህና ቀረው እኮ አዛሉ። መብራቱስ? ከአጎትና ከመብራት ማን ይበልጣል?